የስነ ምግባርና ጥር ሙስና ኮሚሽን ከተለያዩ ክልሎች ለተውጣጡ መርማሪዎች እና አቃቢያን ህጎች የፍትህ ዘርፉ የሙስና መከላከል ስራን ለማጠናከር የሚያስችል ስልጠና እንዲያገኙ አድርጓል ስልጠናው በዋነኛነት የሙስና ወንጀሎች ምንነት ክሳ መሰራረት ምርመራና የሙያ ስነ ምግባር ላይ ትኩረት አድርጓል በማጠቃላይ መርሃ ግብሩ ላይ የተገኙት የስነ ምግባርና ሙስና ኮሚሽን ምክትል ኮሚሽነር ወደ አጦ በአገር አቀፍ ደረጃ የተጀመረውን የጥር ሙስና ትግል ከዳር ለማድረስ ስልጠናው የባለሙያውን አቅም ለመገንባት የሚያገዝ እንደሚሆን አብራርተዋል የፊት መዋቅሩ አንዱ ህብረተሰቡ ራሱ ሮሮ የሚያሰማበት ዘርፍ ነው የፊት መዋቅር እጅግ የተከበረ መዋቅር ህዝቡ የሚያምንበት ህዝቡ የሚተማመንበት መዋቅር በተግባር በተጨባጭ ሆኖ እንድወጣ ጥረት ማድረግ መቻል አለብን ስለዚህ የሚመረመሩ ጉዳዮች የሚከሰሱ ጉዳዮች ከየትኛውም ጉዳዩን ከሚጎትሱ ነገሮች በጸደ መልኩ በእውነተኛ መንገድ በመልካም ስነ ምግባር በእውቀት በመረጃ ላይ ተመስርተው እንድሰሩ ለማድረግ ይሄ ስልጠና የራሱ ገንበሜና ይጫወታል ብለን እናምናለን ባለሙያው የጸረ ሙስና ትግንን የህለውና ጉዳይ አድርጎ በመውሰድ መንቀሳቀስ እንዳለበት ደግሞ በፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክተር ጀነራል አቶ ገብሩ ገበየሁ ጠቁመዋል ስለዚህ ወደ አካባቢያችሁ ስትመለሱ ሙስናን መታገል የህልውና ጉዳይ ነው እውነት መሰረታዊ የሚባሉ ችግሮች አሉብን የተነሱ በውይይትም ያነሳ ናቸው ምርማሪ በተለይ ደግሞ በምርመራ ስራ ላይ የተሰማሩ ፖሊሶች የሚከፈላቸው ክፍያ አነስተኛ ነው የስራ ባህሉ በጣም ደካማ ነው የሚሟላላቸው ሪሶርስ ከዚህ የሚባል አይደለም እነዛን ሁሉ ችግሮች ግን ተቋቁመን ሙስናን ማሸነፍ መቻል አለብን ስልጠናው ግንዛቤ በመጨመር በሀገር አቀፍ ደረጃ እየተካሄደ ላለው የጸረ ሙስና ተገላጋጅ እንደሚሆናቸውም ሰልጣኞች አመላክተዋል በክልሉ በኩል በሚመቻች መንገድ ይሄ እዚህ የተወሰደው ስልጠና ደግሞ በተመሳሳይ ሙያና ስራ ላይ ላሉት ስልጠና መስጠትን ይጨምራል አሁን ከተሰጠኝ ስልጠና ከወሰድኩት ግንዛቤ ትምህርት እኔ ክልል ያው ያለኝ አቅመ በጥሩ ሁኔታ ለማውጣት ጠቅላሉ ብዬ አስባለሁ ተቋማት ታማኒነት መገለጫዎች የባለሙያው ስነ ምግባር ነው ያሉት ሰልጣኞቹ በአንዳንድ ባለሙያዎች በፍትህ ተቋማት ውስጥ ጭምር የሚታየውን የስነምግባር ምግባር ችግር እያረሙ መሄድ አስፈላጊ ስለመሆኑ ተናግረዋል ከመጀመሪያው ጀምሮ ስራው ሲጀመር ጀምሮ እስከ መጨረሻው ጫፍ ድረስ ስራው ውስጥ ያለን ሰዎች እና በዙሪያ ያሉ ሰዎች በጥሩ ዲስፕሊን ውስጥ መሆንና መስራት ያስፈልጋል ይህንን የምናደርገው ለሀገራችንን ስንል ነው ለሀገራችን ሰላም ለሀገራችን ደህንነት ለሀገራችን እድገት ስለሆነ ይሄ በሙያው ማንም ሰው በዚህ ሙያ የገባ ወይም የሚሰራ ሰው ዲሲፕሊን መሆን አለበት በሁሉም ክልሎች ለሚገኙ ባለሙያዎች ስልጠናው በተዋረድ የሚሰጥ እንደሚሆንም ተመላክቷል ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ ሐዋሳ